يا هزب اندراسي وش مكربيت هدار سابات كأن ولا تشاسرا سدستا متمرت يا فيدرال فرد بيتوش يا داني نت كفيان لموسان باك الربو راكيك دام بلاي كاب على درشا كالات غار ويييتا كيدوال بازي ويييت لاي لاغو ديو كربات كالات شو تاقوامات كتو تاتو يتلا يوبا على درشا كالات باك الربو ساند لاي حاس سابات تيتاتشون ستوال ساندو باسوس كفلوش تاك امبرو مكربو يتقلت اسيهون باساندو كفيا يميت ايك اباتشو يا داني نت سراوش مقلت اتشو باساندو تملاكتوال የግዚኦ በሚከሰት የዋጋ ግሽበት የጠቅላይ ፍርድ ቤት መመሪያ በማዘጋጀት የዋጋ ማሻሻያ የሚደነግግበት አግባብ እንዳለ በውይይቱ ተገልጿል። ክፍያው አሁን በስራ ላይ ካለው የህግ ክፍል የማስተዋቂያ ቁጥር 177/1975 ጋር በማነጻጸር የተተመነ መሆኑም ተገልጿል። ይሁንና በዚሁ የፌደራል ፍርድ ቤቶችን የዳኝነት ክፍያ ለመወሰን ከቀረበው ሰነድ ለዳኝነት ክፍያ በሰነዱ ላይ ቀረበው ወቅቱንና ሙያውን የማይመጥን ሲሉ በባለድርሻ ካላቱ ተቃውሞ ገጥሞታል። የዳኝነት ክፍያውም ተመጣጣኝ መሆን እንዳለበት አመላክተዋል። የፍርድ ቤቶች የጊዜም ወጪም አጠቃላይ ስራው እንዲፋጠን ከተፈለገ አሁን ክፍያዎች ያነሱ ይመስለኛል። ምክንያቱም ካነሱ ደግሞ ብዙ ከሳሽ ይቀርብና የፍርድ ቤቶች ስራ ጫና ይፈጥራል። ስለዚህ የመጀመሪያ ደረጃ ፍርድ ቤት 1000 ከፍተኛ ፍርድ ቤት 1500 ጠቅላይ ፍርድ ቤት 2000 ነው የተቀመጠውና ይሄ እኔ ገንዘው አንሷል የሚል አስተያየት አለ። ምክንያቱም አንደኛ ኢንፍሌሽን አለ። አሁን ገንዘው ራሱ 1000 ብር ብዙም ትራንዛክሽን በጣም አነስተኛ ነው። ስለዚህ የመጀመሪያው ደረጃ ፍርድ ቤት 2000 ሆኖ ከፍተኛ ፍርድ ቤት 3000 ጠቅላይ ፍርድ ቤት 4000 ቢሆን ሰውም ራሱ በደንብ አስተውሎ ክሱም ምን መክሰስ እንዳለበት ክስ ለመክሰስ አግባብነት አለ ወይስ የለውም የሚለው አጥንቶ የሚከስበት ስርዓት ሊያመጣ ይችላል የሚል ሐሳብ አለኝ። በደንቡ ላይ ተመለከቱ የክፍያ መጠኖች መሻሻያ በአጠቃላይ ቢደረግባቸው የሚል ሐሳብ አለኝ። ሶ አሁን ሊያወያየን የሚችለው የቤቱም ላይ ያሉ ልጅነቶች አሉ በዛነሰ የሚለው ፍርድ ቤቶች ከሚሰጡት ሰርቪስ ጋር ከሚያወጡት ወጪ ጋር ግን ተመጣጣኝ የሆነ የዳኝነት ክፍያ ሊያስከፍሉ ይገባል የሚለው መርህ ላይ ግን መስማማት ያለብን ይመስለኛል። በተቃራኒው የዳኝነት ክፍያ ከፍ በተደረገ ቁጥር ወደ ፍርድ ቤት የመምጣት ልማድ ሊቀንስና ብልሹ አሰራሮች ሊስፋፉ ይችላሉ ሲሉ ስጋታቸውን የገለጹም አልጠፉም። የዳኝነት አከፋፈሉ በጣም ጨምሯል። በአንድ በኩል አስፈላጊነቱ ተከከለ። የተቀመጠው የክፍያ መጠን ከፍተኛ ይመስለኛል ለኔ እንዲሁ። ምክንያቱም ፍርድ ቤቶች መንግስታዊ አገልግሎት የሚሰጡ ወይም ከመሰጡ መስሪያ ቤቶች አንደኛው ናቸው። ስለዚህ ዜጎች የፍርድ ቤቶችን አገልግሎት ያለ ክልከላ የሚያገኙበት መንገድ ሊኖር ስለሚገባ የክፍያ መጠን እጅግ የተጋነነ መሆን የለበትም። ባለድርሻ አካላቱ ይህን ይበሉ እንጂ የህግና ፍትህ ጉዳዮች ቋሚ ኮሚቴ አባል በበኩሉ ሰነዱ የዳኝነት ስራን ክፍያ በማሻሻል የፍርድ ቤቶችን ስራ ቀልጣፋ ከማድረግ ባለፈ ለሀገር ኢኮኖሚ የሚሰጠው ጠቀሜታ ከፍተኛ መሆኑን አብራርተዋል። በአሁኑ ወቅት በተለይም የፌደራል ፍርድ ቤቶች የሚጠቀሙበት የዳኝነት አገልግሎት ማስከፈያ ደንብ በ1945 ዓ.ም የወጣና ማሻሻያ ሳይደረግበት ረጅም ዕድሜ ያስቆጠረ በመሆኑ ጉድለቶች አሉበትና በደንቡ ያልተሻፈኑ በርካታ ጉዳዮች መኖራቸው በተለይ ደግሞ አዲስ የተረቀቀው ክፍያ ተመን የዳኝነት ስርዓቱን ከማዘመንና ከማሻሻል ባለፈ ለሀገርም ኢኮኖሚ የሚያበረክተው አስተዋጽኦ በጣም ከፍተኛ እንደሆነ የሚያመለክት ነው ብለን መውሰድ እንችላለን። የዳኝነት አገልግሎትን ፈልጎ የመጣን ሰው እንደ ኢኮኖሚ ምንጭ መመልከት ተገቢነት የለውም ሲሉ ከሰነድ አቅራቢዎች የተነሳው ሐሳብ ተቃውሞ ገጥሞታል። በዚህም የዚህ ሰነድ ዓላማ በግልጽ እንዲብራራ ተጠይቋል። ስራዎችን ሲሰሩ ለሚወጡ ወጪዎች በተመጣጠነ ኢኮኖሚ ሊደግፍ ስለማይችል ምናልባት ከአገልግሎት ከሚጠይቀው ሰው የተወሰነ ክፍያ ለመክፈል ይቻላል። ግን ኢኮኖሚ ከኢኮኖሚ እንደ ኢኮኖሚ ምንጭ እንደ ገቢ ምንጭ አድርጎ ማሰቡም ተገቢ መስሎ ስለማይታይ እዚህ ጋር ዓላማው ላይ ክላሪቲ ያስፈልጋል። ግልጽ ሊሆን ይገባል የሚል እምነት አለ። በተመሳሳይ የህግ ስርዓቱ ስህተት የፈጸመበት ተገልጋይ ገንዘቡን አሟጦ እስከ መጨረሻው ተከራክሮ ካሳው ቢቀር እንዴት ተገልጋዩ እንዲከፍል ይደረጋል የሚል ተቃውሞ ከባለድርሻ አካላቱ የተነሳ ጉዳይ ነው። የህግ ስርዓቱ ስህተት የፈጸመበት አካል መክፈሉ ተገቢነት የሌለው ነው ሲሉም ተቃውመዋል። የሆነ ጊዜ ወቅት ላይ ነው እንዲሁ በአንድ ቀላጤ ነው እንዲከፈል የተደረገው እና
ይሄ ነገር ምን ያህል ተገቢ ነው? አንድ ሰው እኮ ገንዘቡን አሟጥቶ ጨርሶ ከፍሎ እስከ መጨረሻ ተከላክሎ ዳኝነት አጥቶ መሰረታዊ የህግ ስህተት ተፈጽሞበት ተጎጂ እኮ ነው። ሲሆን ሊካስ ይገባል። ካሳው ቢቀር እንዴት የህግ ስርዓቱ መሰረታዊ ስህተት የፈጸመበት ሰው ዳኝነት ከፋት ይባላል? አሁን በስራ ላይ የሚገኘው የፍርድ ቤቶች ክፍያ ስርዓት ሳይሻሻል ለበርካታ ጊዜያት እንደቆየ በምክር ቤቱ ተመላክቷል። የህግና ፍትህ ጉዳዮች ቋሚ ኮሚቴው ከባለድርሻ አካላት የቀረበለትን የተለያዩ ሀሳብ አስተያየቶችን ተቀብሎ ሰነዱን ከሚመለከታቸው የፍትህ አካላት ጋር በጋራ በመሆን እንደሚከልስ ለተሳታፊዎች በመግለጽ ውይይቱ ተጠናቋል።